የመጀመሪያው ጥያቄ እዚህ ግብርና በተመለከተ ነው። ግብርና ላይ በአንድ በሁለት ሺህ አካባቢ ላይ የወጡ የሞተር ባንኮች አሉ፣ የተሰራጩ ሞተሮች አሉ። በጣም በብዙ ዋጋ እየመጡ በየቀበሌው ላይ ተሰራጭተዋል እና ነገር ግን አሁን እነዚያ ሞተሮች እየሰሩ ነው፣ ተግባር እየገቡ አይደለም። ለምንው እነዚያ ሞተሮች የውጭ ጃፓን ሞተሮች ናቸው። አሁን ደግሞ የሚገባ ያለ ሞተር የቻይና ሞተር ውሃ እና አሁን አርሶ አደሩ ሲመጣ ወደዚህ ወደ ከተማ ወደ ግብርና ጽሕፈት ቤት የተለያየ ሲመጣ ከአምባሰል አውጡ የሚባል ነገር ነው ያለ። አምባሰል እንግዲህ ማርቆስ ብሎ የሚያውቅ ሰው አለ። ያን ከዚያ ለማምጣት አስቸጋሪ ነገር ነው እና ጠቃሚ እቃዎች እየወደቁ እያሉ በየቀበሌው እየተንቀሳቀሱ ደራሽ ስራዎች እየተሰሩ አይደለም። በጣም አስቸጋሪ በብዙ እስከ 15 ሺ የሚደርሱ እቃዎች ንጹህ ቋይናቸው ደግሞ በጣም ወድቀው ነው ያለ እና የግብርና ስራውም ወደኋላ እየተጎተተ ነው ያለ። ይሄ ውሃ እንደገ ደግሞ በቃ እንደዚህ አሉ እንደዚህ አሉ ደራሽ ስራዎች እንደዚህ ነው እየተባለ እየተንቀሳቀሰ ህብረተሰቡ እየተሰራ አይደለም እና ይሄ በጠባቃው ነገር ቢመለስ ምን ታስበበት ነው? እንግዲህ ግብዓት በጣም የህብረተሰቡ ፍላጎት ከጊዜ ወደ ጊዜ እየጨመረ እንደመጣ የተከበሩ አድርታውን ሰጠዋል። ግን ይህንን ከፍተኛ ችግር ነበር አቅርቦት ላይ በተለይ በወቅቱ አለመምጣት በጣም አርሶ አደሩ ሲያንጫጫ እና በጣም ሲያተራምስ የነበረ ችግር ነው። እንደ ችግር መጀመሪያ ቢገለጽ መልካም ነበረ። ዙሮ ዙሮ በተለያየ ችግር ምክንያት ወደኋላ ዘግቶ መጥቷል። ግን ይህንን ችግር ለመቅረፍ የተባለው ኮምፖስትን ማዘጋጀት እና ዘላቂ መፍትሄ ማምጣት ይቻል ነበር። ይህ ደግሞ ሞቅ ቀዝቀዝ ያለበት ሁኔታ ለምን ይሞቃል? ለምን ይቀዘቅዛል? ድሮ መሪ ነው፣ አሁን መሪ ነው ያለ፣ የለውጥ መሪ ነው ያለው። ስለዚህ የለውጥ መሪው የሞቀውን ሙቀቱን ይዞ ነው ግለቱን ይዞ መቀጠል ያለበት። እንዲያውም አይደለም ችግር እንኳ ቢኖር ያለን ችግር የነበረ ችግር ምንድን ነው፣ እንዴት ቀርፈን የአርሶ አደሩን ተጠቃሚነት እናረጋለን የሚል ስሜት ነው ይዞ መሄድ ያለበት እና እንዲያው አንዳንድ እንትኖቹ አርሶ አደሩ ይናገራሉ። በተለይ ጤፍ በመስመር መዝራት ላይ እንደዚህ መሆኑ ላይ አሁንማ ብንዘራ ባንዘራ ምግብ ነገር አላቸው እና ወደኋላ የምንትን የማለት ነገር አለ። በግብርና ተቋም የተነሱ የተወሰኑ ጥያቄዎች አሉ። የመጀመሪያው ከአፈር ለምነት ስራዎች አኳያ እንዴት እየተሰራ ነው? በመጠን በጥራትና በጊዜ የተስተካከለ ነው ወይ የሚል ተነስቷል። በግልጽ በሪፖርቱም እንዳመላከት ነው በተለይ በአፈር ለምነት ደረጃ የምንሰራቸው ስራዎች እኛም እንደ ወረዳ የገመገም ነው በመጠን በጥራትና በጊዜ ወጥ አድርጎ ለመፍታት ችግር አለ በሚል ሪፖርቱ ላይ የሚያመላክት ስለሆነ በተለይ አልፎ አልፎ የሚሰሩ የኮምፖስት እንበለው የአረንጓዴ ማዳበሪያ እንበለው የአሲዳማ አፈር ማልሚያ ዘዴዎች እንበላቸው እነዚህም ውጤታማ ለማድረግ የጀመርነው ስራ አለ። እሱን እያጠናከር መቀጠል እንዳለብን የሚሰማኝ ነገር አለ። ሁለተኛው ከወጣቶች ስራ እድል ፈጠራ አኳያ 91% ተፈጽሟል። ምናልባት እነዚህ ወጣቶች በተጨባጭ አሉ የሚለው ከመሬት አንስተን ሳይሆን ሪፖርት ያደረግነው በተለይ በሁሉም ቀበሌ በሚባል ደረጃ ባይሆንም በአብዛኞች በተለይ በቆላማ አካባቢዎች በመስኖ ልማት በሰብል ልማት የተደራጁ ወጣቶች አሉ። ኢኮኖሚያዊ ተጠቃሚነታቸውን ወስደን ስንመለከት ያን ያህል በላቀ ደረጃ ኢኮኖሚያዊ ተጠቃሚ ናቸው ብለን አልገመገም። ነገር ግን በተሻለ ደረጃ በተለይ ከፍ ከፍ ያሉ የእርሻ መሳሪያዎችን ሊገዙ በሚያስችል አቅም ደረጃ ያሉ አሉ። በአንጻሩ ደግሞ አመታዊ ፍጆታ ብቻ በሚባል ደረጃ ተግባራዊ እንቅስቃሴ ውስጥ ያሉ አሉ። ስለዚህ ይህንን የምርታማነትና የውጤታማነት ልዩነት ሊያቀራርብ በሚችል ሁኔታ ስራ መስራት አለበት ተቋሙ። እሱ ላይ እየሰራ እንደሆነ ታሳቢ ቢደረግ ነው። በሶስተኛ ደረጃ ከአደረጃጀቶች አኳያ የተነሳው እንደ ግብርና ተቋም በሁሉም ቀበሌዎች በሚባል ደረጃ ያሉ አደረጃጀቶች ውጤታማ ናቸው የሚል ሪፖርትም አላመላከት ነው። ትክክል ነው። አሁን እንደ ግብርና ተቋም እየተከተል ነው ያለው በተለይ ሞዴል መፍጠር አለብን፣ ከጅምላ ሪፖርት ወጥተን ሞዴል መፍጠር አለብን በሚል
ተቋማዊ አሰራር አድርገን ጥረት ለማድረግ ተሞክሯል። በዚህ ልክም አንዳንድ ቀበሌዎች ላይ ውጤታማ የሆኑ ልማት ውድኖች ይፈጠርንበት አንዳንድ ልማት ውድኖች እና አንዳንድ ቀበሌዎች ደግሞ በሚደረገው ተግባራዊ እንቅስቃሴ ልክ ስለሆነ የሚመጣው ውጤት ጥረት ያለባቸው እንዳሉ የገመገምንበትና ይሄንን ክፍተት ለመሙላት በተቋማችን በምናደርገው የአንድ ጀምር ስራ ስላልሆነ ዘይ መስራት ይህን ልዩነት እየሰሩ ማድረግ ይጠይቃል። በዚህ ልክ የመጨረሻው ሰዓት ላይ ስራ እንበለው በአደረጃጀታቸው ውጤታማ እንዲሆኑ በአደረጃጀት እንዲሰራ ይደረጋል። በሰበሰማትም በግባት አቅርቦትም በዚህ ልክ በየአደረጃጀታቸው ስራ እንዲሰራ ይፈልጋል። ግን ያን ያህል ውጤታማ ነው የሚል ግምገማ ያለን ይህን ውጤታማ እንዲሆን ስራ እየሰራ ነው። በአንድ ዘንጋ የሚመለስ ስላልሆነ ይህን ቀጣይም የከበረው ምክር ቤትም በየቀበሌዎች ያለ ስለሆነ ይህን በማጠናከር ረገድ መታገዝ ይባላል ማለት ነው። ምክንያቱም ቀበሌ ላይ ያሉ የልማት ቡድን የአንድ ለአምስት አደረጃጀቶች የግብርና ተቋም ብቻ ሳይሆን የሁሉም ተቋም የስራ ማስፈጸሚያ ናቸው የሚለው በመውሰድ ማለት ነው። ሌላው ከኤፍኤሲ ተቋማት አኳያ በሁለት መንገድ ነው የተነሳው። የመጀመሪያው በተለይ ኦዲት በማድረግ ደረጃ ፈቃደኛ ያልሆኑ እጣ ፈንታቸው ምንድነው ነው በዚያ ልክ ኦዲት ተደርገው አመላለሱ ምን ይመስላል የሚል ስለሆነ አመላለሱን በተመለከተ ትናንትም በሪፖርት ሲመለከት በኦዲት ክፍሎች እንደተገለጸው በተለይ ከ15000 ብር በታች ያሉ የኦዲት ግኝቶች የሚያልቁት በቀበሌ ማህበራዊ ፍርድ ሸንጎ ነው። ስለዚህ ቀበሌ ማህበራዊ ፍርድ ሸንጎ የሁሉም ኤፍኤሲዎቻችን የኤፍኤሲ ኮሚቴ ሰብሳቢ ዋና አስተዳዳሪ ነው። የተከበረው ምክር ቤትም ግልጽ እንዲሆን ነገም ለመደጋገፍ እንደምች ቀበሌ ላይ ያሉ የግብርና ሙያተኞች የኤፍኤሲ ኮሚቴ ሰብሳቢ ናቸው። ጸሐፊ ናቸው። የኤፍኤሲ ኮሚቴ ሰብሳቢ ዋና አስተዳዳሪ። ስለዚህ ጉድለቶች ሲገኙ ዋና አስተዳዳሪው ከ15000 በላይ ለሆኑ በታች ለሆኑ ጉድለቶች በቀበሌ ፍርድ ሸንጎ እየተከሰሰ እንዲመለስ መደረግ ያለበት ነው። ትናንትም ወይዘሮ ይሽ እንዳመለከተችው እየተመለሱ ያሉ አሉ፣ ያልተነኩም አሉ። ይሄ ስራ እንዲሰራ እየደገፍን ያለበት ሁኔታ አለ። እሱን ማስመለስ አለብን። ከግባት አኳያ ዩሪያ እጥረት አለ የሚለው እንደወንድ ብቻ ሳይሆን እንደወረዳ በተለይ ከግባት አኳያ ችግር አለ። ይሄ እንደሚታወቀው የወረዳ ሚና አለ፣ የዞን ሚና አለ፣ የክልል ሚና አለ። በተለይ እንደወረዳ ስንሰራ የነበረው በተለይ የመጣውንም ግባት የትራንስፖርት ኮስት በመጨመር ትራንስፖርተሮች እንዲያራዝሙ ካለባቸው ማህበሮች ወደ ሌለባቸው ማህበሮች እንዲሄዱ በማድረግ በማዟዟር ያለውንም ሀብት ለመጠቀም ጥረት የተደረገበት ነው ብሎ መውሰድ ይቻላል። ግን ይሄ አገራዊ ከመሆኑ ጋር ተያይዞ እጥረቱ አለ። አሁን በቅርት ላይ ጆሮ ደግፍ እንዲሉ የገጠመን ችግር የመጣውንም ማስተናገድ ተቸግረናል። እንደወንድ ብንወስድ ከሁለት ቀን ካልቆመ በስተቀር ማውረድ ለአርሶ አደሩ እንዲደርስ ማድረግ አይቻልም። ትናንት የቆመ ዩሪያ እስካሁን አልተረገፈም። ገደብ ላይ ትናንት የገባ ዩሪያ መረገፍ አልቻልም። ይህን ቁጭ ብሎ እንደ ቀበሌ አስተዳደር መፍታት ይጠይቃል። እንደ ህብረት ስራ ቁጭ ብሎ መፍታት ይጠይቃል። የህብረት ስራ አመራሮች፣ የቀበሌ አመራሮች ባሉበት ግባት ወዲያው እንደመጣ ወርዶ ለአርሶ አደሩ እንዲደርስ መደረግ መቻል አለበት። ይሄ እንዲሆን እየሰራን ነው። ግን ደግሞ በቀበሌ ደረጃ መፈታት ያለባቸው እየተፈቱ አይደለም። ስለዚህ እንዲህ አይነት ችግሮችን ወደ የቀበሌያችን ወስደን መፍታት ይጠበቅብናል። እኔ ድንቃየው አለ ይሄ ዛሬ ሁለት ወረዳው ምክር ቤት ፊት ቀርቤ ምክትል አስተዳዳሪና የትምህርት ጽሕፈት ቤት ኃላፊ ስሾም ለህገ መንግስቱ ታማኝ በመሆን በወረዳው ህዝብና ህገ መንግስት የተጣላብኝን ኃላፊነት በቅንነት በታታሪነት እንዲሁም ህግንና አሰራርን መሰረት በማድረግ ስራዬን እንደምፈጽም ቃል እገባለሁ። ለህገ መንግስቱ ታማኝ በመሆን በወረዳው ህዝብና ህገ መንግስት የተጣለብኝን ኃላፊነት በቅንነት በታታሪነት ስራዬን እንደምፈጽም ቃል እገባለሁ።
ለህገ መንግስቱ ታማኝ በመሆን ለወረዳው ህዝብና መንግስት የተጣለብኝን ኃላፊነትና በቅንነት በታታሪነት ይህን ህግና አሰራር መሰረት በማድረግ ስራዬን ለመስራት